ድራፍት ከስራ በኋላ ዘና ዛሬ ደግሞ ቀዳሜ ነው ያለ ቅዱስ ጊዮርጊስ እንዴት ይሆናል ታዲያ በልክ ይያሏችሁ ነው ቅዱስ ጊዮርጊስ በጭማሪም ካንጋሮፎ የሚመቻችሁ ታዲያ ሰድስባችኋል በጀላችሁበት ጥሩ ጊዜ እመኛለሁ ጆኒ ቪዲዮ ሰርግ ካለ ማንኛውንም ፕሮግራም ይቀርጻል ለታሪክ ያቆያል ዘመኑ ለወለደው ለመጨረሻው ቴክኖሎጂ ፍቅር ውሃ ፍቅር ለተጠሙ ሁሉ በየሱቅ ሱፐር ማርኬት ወለ በተለይ ቀኑን ፀሐይ ፍቅር ውሃ ባይኖር ኖሮ እንውጣ ነበር ሁሉ ሲባልበር በፍቅር ይጣል። ቪላውንጅ ዛሬ ምሽቱን ይሞቃል ይደምቃል ይገደግሞ ብቅ ብትሉ አረጋምራሽ የሙዚቃ ሳውን ያቀርባል በተለይ ካዛንቺስ ቪላውንጅ 555 የጥንት ህይወቱን ታዲያ ሰርቪስ ስፖንሰር በማድረግ ተዝናኑ እንዲ እያላችሁ ነው ንጽህና በ555 አውና አዎ በራውን ደግሞ በተለያየ ሽታ አይነት መጥቷል የ555 ድሮም ጀምሮ በጣም ይወደዳል የማጽዳት አቅሙ በጣም ኃይለኛ ነው እንትኑ ግን ምንድን ነው ሽታው ግን ሌላ ነበር መናቀው አሁን ግን በተለይ በጣም ደስ በሚል ማሳ በቀ ብሏል 555 እስኪ ወደ መጀመሪያው ወሬያችን ሻገር ስለ ሼህ መሐመድ አሊ አላሙዲን አዲስ ነገር አለን ስንል ነበር ታዴ ነገሮችን ሁሉ ይያቻለው ስትል ነበር ከሳቸው ጋር አብሮ በሆቴል ውስጥ የነበሩት የተለያዩ የቢዝነስ ሰዎች የፖለቲካ ሰዎች የተለቀቁ ነው የሳቸው መጨረሻ በተመለከተ ብዙ ሄጀበታለሁ ይያልክ ነው ሰሱና አድም እስኪታዴ አው እንግዲህ የሳውዲ አዲሱ ፕሪንስ በተለይ በርከት ያሉ የሳውዲ ከንጉሳውያን ቤተሰቦችን የንግድ ሰዎችን በቁጥጥር ስር ማዋላቸው ይታወሳል። እጅግ በጣም ትልቅ ሆነው ሆቴል ውስጥ ነበር ለፉት ሁለት ወር ከሁለት ተኩል ሆነ ያለና ሆቴል ውስጥ የነበሩት ሰዎች እንግዲህ አሁን ዜናዎች አብዛኛው መገናኛ ዞን እየዘገቡ እንዳሉት እንግዲህ ቢሊየነሩ ሳውዲ ልዑል አልዋሊድ ቢን ታሊል ጨምሮ በርከት ያሉ ሰዎች ከእስር መለቀቃቸውን ይፋ እያደረጉ ነው የሚገኙትና ቢን ታሊል አሁን በሳውዲ ተለቀው በይፋ ወደ ሪያድ ማምራታቸውን ጭምር እየገለጸ ነው። ከዛ ውጪ ከሮይተርስ ጋር ባደረጉት ቆይታ ትላንትና ምስሎችን እያሳዩ ነበር ሆቴል ውስጥ የነበሩበትን ሆቴል ሪስ ቻርልስ የሚባለውን ሆቴል የራሳቸው ሆቴል አይደለ ሆቴሉን እያሳዩ ነበር የነበሩትና ሆቴሉ ራሱ ደግሞ ከፌብሩዋሪ 14 ጀምሮ እንግዶች መቀበል ይጀምራል። ስለዚህ ሙሉ እስረኞቹ እየተለቀቁ ነው ያሉት። በአብዛኛው እንግዲህ ዋሊድ ቢን ታሊል የኤምሲ ኦነር ናቸው። የትዊተር፣ የሊፍት፣ የሲቲ ግሩፕ እነዚህ ትልልቅ ሼር ያላቸው 20th Century Fox በጣም በርከት ያለ ነገር ነው ያላቸው። ካሊድ አልቷልጅ የሚባሉ ደግሞ ፎርመር ሄድ ኦፍ ሮያል ኮርት እሳቸውም ተለቀዋል። እነማን ታሰሩ የሚለው ጉዳይ ዝርዝሩ በጥብቅ ሚስጥር ተከናወነ እና ግልጽ ባልሆነ መልኩ የተሰራ ነው ይለዋል ዋሽንግተን ኒውዮርክ ታይምስ እና ዋሽንግተን ፖስትም ዜናውን ሲሰሩት እና ከዚህ መሀል የበሩት በኢትዮጵያ ሼክ መሐመድ አሊ አላሙዲን እንግዲህ ከነዚህ ከታሳሪዎች መካከል አንዱ ነበሩ። በሆቴል ውስጥ ቆይታቸውን አድርገው ነበር። እነዚህ ሰዎች አሁን ባለን መረጃ እንግዲህ ለጉዳዩ በጣም ቅርብ የሆኑ ሰዎች የሳውዲ መንግስት አሁን በቤትኛው ጉዳይ ምን አይነት መግለጫዎችን አልሰጠም። ኒውዮርክ ታይምስም እንዳለው ሆነ እንግዲህ ኦፊሻሊ ምንም አይነት የመጣ አናውንስመንት የለም። ሆኖ ኒውዮርክ ታይምስም በጣም ቅርብ የሆኑ ሰዎችም እንደዘገቡት መለቀቃቸውን ይፋ አድርገዋል። ለኛም ደግሞ እንግዲህ ከጉዳዩ ጋር በጣም ቅርበት ያላቸው ሰዎች እንደገለጹልን ከሆነ ሼህ መሐመድ አሊ አላሙዲ ዛሬ ማምሻውን አለም ነገ ጠዋት ከቤተሰባቸው ጋር ይቀላቀላሉ ተብሎ ይጠበቃል። እንዲሁም ተገናኝተዋል በስልክም የሚል መረጃዎችንም ጭምር እያገኘን ያለነው ለግ ኒውዮርክ ታይምስ በቅርብ ያገኘኋቸው ሰዎች ጠቁሙኝ እንዳልሆኑ እኛም በጣም በቅርበት ከጉዳዩ ጋር ያላቸው ሰዎች እንደጠቆሙ ነው። እንግዲህ ሼህ መሐመድ ዛሬ አለም ነገ ጠዋት ይለቀቃል ተብሎ ይጠበቀ ነው ያለው ቆሬ ነው። እንግዲህ ካምፒት ሰማ ገንዘብ የሚፈልግ ደራዘር የሳውዲ መንግስት ገንዘብ ያስፈልገኛል ስለዚህ ገንዘብ መከፈል አለባቸው። እንደውም ከነሱ በፊት ቀደም ብሎ ይመስለኛል በዚህ ከ20 ቀን በፊት የተለቀቁት አንድ ፕሪንስ ወደ 1 ቢሊዮን ዶላር አካባቢ መክፈቻቸው ይፋ ተደረገና የቢን ታሊልና ሌሎቹ ሰጣፈታ ምን ነው ታውቃለህ? ጉዳዩን ግን እንደነገርኩ ነው ኒውዮርክ ታይምስ እንደሚለው ከሆነ በጣም የተሰሱበት ጉዳይ ምንድነው
በምድድር ተለቆ የሚለውን ነገር በሁለት ነው የሚያስቀምጠው። አንደኛ ምንድነው ያለው ነገር ተከሰሱበት ጉዳይ ላይ ክፍያ እንዲፈጽሙ ተደርገው ተልቀዋል የሚል አለ። አንደኛው ደግሞ ግሩፕ በነጻ በዚህ ጉዳይ ላይ ጥፋተኛ አይደላችሁም ሲባል ተለቀዋል ሲል ነው ራሱ ኒውዮርክ ታይምስም ጭምር የዘገበውና ግማሾቹ ሴትልመንት እንዲከፍሉ ተደርገው ከከፈሉ በኋላ ነው የወጡት። ግማሾቹ ደግሞ አይ በዚህ ጉዳይ ምንም አጥፋኛ ስላልሆናችሁ ነው የወጣችሁት በሚል ወለት ከፍሏቸዋል። እነማን ከፍለወጡ እነማን ነጻናችሁ ተብለወጡ የሚለውን ግን የትኛውም መገናኛ ብዙሃን ይህን ዘገባ እስካሁን ያወጡት ነገር የለም። ምክንያቱም እንዳልኩ እንኳን መለቀቃቸውን ተለቀው ወደ ቤታቸው ሄዳቸውን ቢቢሲ፣ ሲኤንኤን፣ ሮይተርስ ሁሉም ሚዲያዎች እየዘገቡ እንኳን የሳውዲ መንግስት ምንም ያለው ነገር የለም። ከቀናት በፊት የሳውዲ አቃቢ ህግ አንድ አስተያየታቸውን ሰጥተው ነበር ለሎካል የሳውዲ ጋዜጣና እንደን ያሉት በአብዛኛው ስምምነት ላይ በመድረሳችን በቅርቡ ይለቀቃሉ የሚል ቃል ነበር። እሷን ቃል ነው የመዘዙ እያወጡ ያሉት እንጂ ከለቀቃቸው ጉዳይ ጋር ጉዳዩን ሚስጥር ከመያዙ አንጻር ምን የተባለ እንዲያውም ሊታዙበትን ጭምር ጋዜጦቹ ወይም ኒውዮርክ ታይምስ እንደዘገበው ከሆነ የወጣቱ ልዑል በዋነኝነት ታክቲክ ነው ኢንክሪዝ የፓወሩን የኢኮኖሚካል ፓወሩን ያለውን ኃይሉን ከፍ ለማድረግ ታክቲክ ነው የጠቀመው የያዛቸው የሚልም መረጃም ጭምር ነው ያወጣውና ለጠየቀኝ ጥያቄ መልሱ ምንድን ነው የሚሆነው? በሁለት አይነት መልኩ ነው ተለቀቁ እየተባለ ያለው። አንደኛው ከፍለው አንደኛው ደግሞ በነጻ በቃ በጉዳዩ ላይ ታሪኛ አይደላችሁም ስለዚህ በነጻ ወዲያችሁ ትችላላችሁ ተባለ። ግን እና በምን ተለቀቁ የሚለውን ግልጽ አይደለም። አሁን ሆቴሉ የሚያርፉ ሰዎችን መቀበል ይጀምራል። ቫላንታይን የሚባለው ነገር ምን ያህል እውነት ነው? ያው እውነት ነው። ይህ እንግዲህ በጣም ትልቅ ሆቴል ነው እና ከፌብሩዋሪ 14 ጀምሮ እንግዶችን መቀበል ነው ስርፍ ይጀምራል። ቦኪንግ እየተቀበለም ነው ያለው እና ስለዚህ ሙሉ በሙሉ ተይዘው ያሉት ከ200 በላይ ናቸው። እንግዲህ ለኦላኖች የቢዝነስ ሰዎች ትልቅ አማካሪዎች ከዛ ጋር ከቤተሰቡ ጋር የሚገናኙ ሰዎች ጭምር ናቸው በቁጥጥር ስር ውለው የነበሩትና እነዚህ ሰዎች አሁን ሙሉ በሙሉ እየተለቀቁ ነው በነጻም እየተሰናበቱ ነው የሚለው በስፋት እየመጣ ያለው። ስለዚህ የኢትዮጵያዊ ሼክ መሐመድ አሊ አላሙዲ ልክ አሁን የኒውዮርክ ታይምስ ስለ ቢንታይል ያወራውን ዘገባ ስትመለከተው የእሳቸው መታሰር በዓለማችን ላይ ትልቅ የኢኮኖሚ ዘርፎችን ሾክ አድርጓል፣ አስደንግጧል። ምክንያቱም እሳቸው ከዓለማችን አሉ ከሚባሉ ትልቅ ቢሊዮነሮችን ቢል ጌትስ ጨምረ ትልልቆቹን ሮበርት ሙድሮክን ከመሳሰሉ እና ብሉምበርግ ከመሳሰሉ ሰዎች ጋር ቢዝነስ የሚሰሩ ሰው ናቸው የሚል ነገር ነው ያነሳው። የሼክ መሐመድን አላሙዲን ጉዳይም ደግሞ እንደዛ ነው። ከኢትዮጵያ ቢዝነሶች ጋር በብዛት ስማቸው ይነሳል እና በእኛ በኩል ያገኘናቸው መረጃዎች ሼክ መሐመድ ትብሌታቸው ይቀላቀል ተብሎ ይጠበቃል። እንግዲህ እስክንወጣ እስከ ሌሊት 7 ሰዓት ድረስ አዲስ ነገር ካለ በእርግጠኝነት ተለቀቁ ምንለውን ነገር ካለን እንግዲህ ይዘን እንመጣለን። አዲስ ነገር ካለ ማለት ነው። የምታደምጡት ታዲያስ አዲስ ነው ያላችሁበት ምንም ችግር የለም። አዲስ ነገር ካለ ይቀርባል። ምክንያቱም ታዲያስ አዲስ ነዋ። ከመልቶች በኋላ ደግሞ እንመለሳለን።